የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ዩቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ። እንደምን አረፈዳችሁ? አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን። የተከበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ የአቅመ ደካማን ቤት ለምታድሱ ደጋግ ለሆናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬው ምገባ ከሳንዲያጎ የቅዱስ ገብርኤል ማህበርተኞች የተደረገ ምገባ ነው። ሳንዲያጎ የምትኖሩ የቅዱስ ገብርኤል ማህበርተኞች ማህበራችሁን ቅዱስ ገብርኤል ይባርክላችሁ። እመቤቴ ማርያም ትባርክልን። እድሜውን፣ ጤናውን፣ ጸጋው፣ በረከቱን ታድልልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዳያንን ለመመገብ ለመደገፍ የአቅመ ደካማን ቤት ለማደስ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጮበረንዳ አማጋንፃ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነትን ታገባ ብሎ ታገኙናላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን ከሳንዲያጎ የምትኖሩ የቅዱስ ገብርኤል ማህበርተኞች ማህበራችሁን ቅዱስ ገብርኤል ከፍ አድርጎ ይሙላላችሁ። እድሜውን፣ ጤናውን፣ ጸጋው፣ በረከቱን ያድልልን። ባላችሁበት ሰላሙን፣ ጤናውን ያድልልን። በያላችሁበት ሰላማችሁ ብዝት ይበልልን።